يكابتن سيتيج درسات ألكسندر بوشكين ترجم ملسة العون بكلمات ميديا تزغايت ويكرب يكابتن سيتيج يفتسامي كفل كس وري عند سدد ساعات عقاري فتال مسالي أينتا نيوتو فاتي كوريمبرغ يالها قاوي فقادو تشي مكرمين دهونا وكيو اللو يهل لما سامنا ايشا قرنم بايفا كل كل بايهونم بزيان وقت واتادراو يسرات تاب مجار بزون قزي يمي براتا تاتاك بارسلانا بر قفابيل كس يمي مسارت بن باقول جبدن ينتن دميون قمتكو بانزارو دمو كابوكا جيف غار سلنا برن جنون ينت يمي مسكر بين سو قطر عيالي بمهنو بكداتن ينت مترتريال كرم يمي تبقن ينمر مرايا سلاسل كنا مالسينم ياوتان التنكو دانيو چون بقلس انتنا بحق انيا منقد بحق انيا ولمكرب وسنكو كفرا رسجونا كتقاتلچو ككازان كتما درسكو يالت عرانا مسكوتي قوموتنا የተለበለቡት ግድግዳዎች አግጣዋል መንገዶቿ በከሰል ክምር ተጨናንቀዋል ፑካጄቭ የተወው ቅርጽ ይኸው ነበር ከፍርስራሹ መሃል ብቻውን ወደ ተገተረ ወደ አንድ ምሽግ ተወሰድኩ አጅቦ ያደረሱኝ ወታደሮች ለተረኛ ዘቦች ሲያስረክቡኝ እነዚያ ደግሞ በተራቸው አንጥረኛ አስጠርተው በእግር ብረት አስቀፈደዱኝ ببرت فرغرغ يتشفنج فوكا بيتي مسكوت ودالات عندي تتبابنا چلما كفلم توسجي تاسركو كنديها اللي جمر ملكا موتي تايتبكم ونوم منفسي التاكولا شجم تسفا القردكم بسكا يمواتتو سووچ اندميا درغو تهولو انيم لما جمر ياغزي كنسوه جين كتتعببج لبي منجون يونتن ياسلو تكانا ناتاتمي ودفيت لامي تبكين تاتا راسين سالاس جنك بسلا من كلف تواتكو بما قستو توات يسر بيتو زبانيا كسكسون كومشنو زندن دكار بنقرن ولدتو تادروچن ودازاجو بيت وسدونينا انرسو كوچي كارتو بچاين ودوستن دزل كفكدو لن اداراشو سفايا لنو ولدت سووي تكمدوال አንዱ ኮስታራና ቁጡ የሚመስል ሽማግሌ ጀነራል ሲሆን ሌላው የ28 አመት ገደማ ሳቂታ ንቁና ተጫዋች ቢጤ ወጣት ሻለቃ ነው ቃሌ ለመመዝገብ የተመደቡ ጻፊ መስኮታ ተገብ ከሚገኘው ጠረጴዛ ላይ ማንጎሉን ጆሮ ላይ አጋድሙና ወረቀቱ ላይ አቀርቅሮ ተቀምጧል መስቀለኛ ጥያቄ ተጀመረ ሰሜንና ሰራይን ተጠየቁ ያንድሬ ፔትሮቪች ግሬኔቭ ልጅ መሆን አለመሆኑን ጀነራሉ ጠየቀኝ መልሴን ባውን ታሳቀርብለት ቆጣ ብሎ እንዲህ ያሉ የተከበሩ ሰው እንዳንተ ያለ ወራዳ ልጅ ማፍራታቸው ያሳዝናል አለኝ የተመሰረተብኝን ክስ በሐቅ እንደምቋቋመው ያለኝን ተስፋ በተረጋጋ አንደበት ገለጽኩለት ልበ ሙሉነት ያላስደሰተውም በልጣ በልጥ ተመስላለህ አለኝ ግንባሩን ከስክሶ ግን ካንተ የበለጡ ብልጣብልጦችን የጃቸውን እንዲያገኙ አድርገናል ወጣቱ ሰውዬም በበኩሉ እንዴትና መቼ ፑካጄቭን ማገልገል እንደጀመርኩና በምንስ ያህል ክፍያ እንደተቀጠርኩ ጠየቀኝ መኮንንና የጨዋ ልጅ እንደመሆኔ የፑካጄቭ አገልጋይ እንዳልሆንኩና ከርሱም ምንም አይነት ክፍያ እንዳልተቀበልኩ ኮራ ብዬ መለስኩለት ታዲያ አለኝ መርማሪ ጓደኞቹ በግፍ ሲታረዱ እንዴት አንድ መኮንንና የጨዋ ልጅ ብቻ ከዚያ ወንበዴ ምህረት ሊያገኝ ይችላል እንዴትስ ይኸው መኮንንና የጨዋ ልጅ ከወሮ በሎቹ ጋር ተወዳጅቶ ይገባበዛል ከዚያ ቀንደኛ ወንበዴ የቆዳ ካፖርት የፈረስና የአምሳ ኮቢክ ስጦታዎች ይቀበላል በካዲነት ወይም ደግሞ ከፍራት በመጣ አድርባይነት ግፊት ካልሆነ በቀር እንዴት እንዲህ የመሰለ እንግዳ ደራሽ ወዳጅነት በሁለታችሁ መካከል ይፈጠራል በመኮንኑ ቃላት ክፉኛ ቆሰልኩና
شنتين قطري لما كراكر تنسو كابوكا جيف غار لما جمرها قزي تغنانينو باولا اللامي داوست يبردو وشنفر بميافوات شبن وقت اندن برنا يبيلو غورس كنمشيك بورا رقزي بوكا جيف انداستا وسنينا مهرت من دادر رقلي نقركوت كرسو كودا كابورت النافرس يالان داچ مقدر در مقابلين من يلت يبيلو غورس كنمشيك بورا ريوش لما دان بتدر رقو ترات وستقن اسكا مچارشاو درس متاقلين او ساوت بمچارشام بوريم برغادة جنيا كبابا وقت سلاسا يوت جغن النت يمشي قنا الزاج بمسكر النت اقربكو كوستار رو سويي تربي زولا ينبرا عند دبداب بيانسطو مان ببجمرا غريني فيتا بالو مكونن يوت الدرنا سراتن بمتاسلنا مهالاونن بمافرس بوقتو وامس وست سلمة كافلونا كوان بديو چوگار گنن يونت سلمة فترو كبرو النتو لا قربو تياكي من لاشون اندامي كتلو ساقرب كبرية تسماينو غريني بيتا بالو مكونن كتكم تسكتر عصر سبات سباسوست بوريم برغ سياغل اگلي كوية بيونم كلاي بتتك سولتك كتموا بمدفات بمدبيوست كميگنيو توتا دروش تسورو كرموال كابوكا جيف غار بانديت من دروست تغنا انتوهم اندلاي بمون كادمو سياغل اگلو بطو دن برو ودا بيلو غروس كمشيگن ديدو يدرسن ماسر جاي تاكومال تابايون بدا ملك كتميان لنية نبابون كزي لا قوارتو انتس سلزي يمتلو الله سيل دن افابين كماري ايوانوبنا غار سلالن زمدنانا كزي او غار سلتايازوت قدايوش كادم مسيلن دادر ركوت هلو بغل سلما سردات اصبكو جين لما افني مال چلو سميت تنانكن سموان مانساتو لمرمرا ودا كوميشنو زند اندمي اسغوت تاتنا البالوش بمينزو بنها ميت أبراني مبكالو أغداي سلزة غنانين تربت باتكونا يملو تفاين يمدنا غتي هونيتا باتمونا يردامتو ينبرو تندانيو جمنفاس برزو بين ترتارا چونا بابا سبين وطاتو مكوننم قوانن يو تقوامي غار فيت لفيتن دقنان حسابا كربا جنرالو يتران تونو انبرين دياس غبو تاززا يتاكوما بنين سواي اللمايت بغوغوت ودا برو زوركو كاتاكيت داكي كواج بوهالام يسان سالة دمس سامو وديوم برو تاكفتو شفابرين غبا انديت اندتلووت اغرامن كفونيا كستوال غرطتوال رجم تيمو تنشفروال اسكا قرب غزي درس تقورينا برو ساقورو شبت وروتال يمسكرنا تقالونم بدكما جن جلس بوهنا قوام دقمن لاچو اندا بابالو بوكاجيف ودا اورينبرغي لاكن سلاي هونيالو بيقانو تواغي بممسل كمشغو وطا يالكو بكتما وست سلامي درغه هولو ماسرجا لا بوكاجيف استلالف نبر كزيام ليتولني ودرسو غبچي كاند مشغ ودا ليلو ابريو يتنشراشركو ጓደኞችን ሁሉ በማጥፋት ስራቸው ለመወሰድና ለመሸለም በተቻለ መጠን ጥረት እንዳደረኩ መሰከረብኝ በዝምታ ሳዳምጠው ቆይቼ ባንድ ነገር እፎይታ አገኘው ይኸውም በዚያ አስከፊ ሰው አንደበት የማሪያ ኢቫኖቭና ስም አለመነሳቱ ነበር ምናልባትም በጥላቻ ስላሽቀንጠረችው ስሜቱ ክፉኛ ቆስሎበት ይሆናል ስለርሷ ለማንሳት ያልፈለገው ምናልባትም እርሷን በተመለከተ እኔን ምላሴን እንድሰበስብ ያስገደደኝ አይነት ስሜት እርሱን ተጭሮበት ይሆናል ያም ሆነ ይህ የቤሎጎሮስ ክምሽግ አዛዥ ልጅ ስም በኮሚሽኑ ፊት አልተነሰም ዳኞቹ ለሽቫብሪን ቃል መቃወሚያ ይኖረኝ አይኖረኝ እንደው ሲጠይቁኝ በቀድሞ ቃሌ እንደምጸናና የምጨምረው ምንም ሐሳብ እንደሌለኝ መለስኩላቸው ጀነራሉ እንዶታ አዘዘና ጎን ለጎን አብረን ወጣን ሽቫብሪንን ባርመሙ ተመለከትኩት ግን አንዳች ቃል አልወጣኝም በጥላቻ የገለፈተና ሰንሰለቱን የጎተተ ፊት ለፊቴ በችኮላ ኩስኩስ አለ እኔም ወደ ታሰርኩበት ክፍል ተመልሼ ለመስቀለኛ ጥያቄ እንደገና ሳልቀርብ ቀረው ካውኖዲያ ለአድማጭ ስለማቀርባቸው ድርጊቶች
የአይን ምስክር አይደለሁም። ሆኖም ደጋግሜ ስለሰማዋቸውና ቁልጭ ብለው በአእምሮዬ ውስጥ ተሰለዋልና ልክ በወቅቱ በስፍራው እንደነበርኩ አድርጌ አወጋቸዋለሁ። ወላጆቼ ማሪያ ኢቫኖቭናን የተቀበሏት የጥንት አባቶቻችን ያሳዩት በነበረው ታላቅ እንክብካቤ ነበር። ጋለማውታዋን ለማስጠጋትና ፍቅራቸውን ለማካፈል ያበቃቸው የእግዚአብሔር ጸጋ እንደሆነ አመኑ። የሚያውቋት ሁሉ ይወዷት ነበርና እነርሱም ወዲያውኑ ቅፋቸው ውስጥ አስገቧት። አባቴ ስሜቴን በልጅነት ጠባይ እየተረጎመብኝ ማጥላላቱን ተወ። እናቴም ብትሆን ከጋብቻችን ወዲያ የምትመኝልኝ ምንም ነገር አልነበራትም። የመያዜ ዜና ቤተሰቤን በጣም አድርጎ አስገረማቸው። ከፑካጄቭ ጋር ስለነበረኝ እንግዳ ግንኙነት ማሪያ ኢቫኖቭና ለወላጆቼ የነገረቻቸው አቅልላ ስለነበር ከልባቸው አሳቃቸው እንጂ አላስደነገጣቸውም ነበር። የዘውዱን አገዛዝ ለመገርሰስና የባላባቱን ስርዓት ለማፈራረስ ከተጸነሰው አመፅ ውስጥ የኔን መሳተፍ አባቴ ፈጽሞ ሊቀበለው አልቻለም። ሳቪሊቺም ቢሆን የፑካጄቭ ተጋባዥ መሆኔንና አንዳንድ ስጦታዎችንም ከወንበዴው መቀበሌን ይናገር እንጂ በካሃዲነት እንደማልጠረጠር ምሎላቸዋል። እነርሱም በዚሁ ተጽናንተው መጨረሻዬ እንደሚያምር በታላቅ ጉጉት ይጠባበቃሉ። ማሪያ ኢቫኖቭናም ምንም እንኳን ጉዳዩ ቢያሳስባትም በትሕትናና በበጎ ምግባር የተኮተኮተች በመሆኗ ምንም አላለችም። ሳምንታት አለፉ። እናም አንድ ቀን አባቴ በፒተርስበርግ ከተማ ከሚኖርና የልዑልነት ማዕረግ ካለው ዘመዳችን አንድ ደብዳቤ ደረሰው። ደብዳቤውም የሚያወሳው ስለ እኔው ነበር። ከተለመደው የሰላምታ መግቢያ በኋላ ልዑሉ የእኔ በአመፁ ውስጥ መሳተፍ በበቂ ማስረጃ የተደገፈ በመሆኑ ከባድ ቅጣት ተበይኖብኝ እንደነበር፣ ነገር ግን ንግሥቲቱ የአባቴን አገልግሎትና የዕድሜውን መግፋት አመዛዝና በእኔው በርኩሱ ልጁ ላይ የተወሰነብኝን የሞት ቅጣት በዕድሜ ልክ የቁም እስራት በማሻሻል ወደ ሳይቤሪያ እንደምላክ ያትታል። ያልታሰበው ይህ የነገር በትር አባቴን የሞት ያህል አደነዘዘው። የተለምዶ ኮስታራነቱ ጠፋና በመረረ ሐዘን እምባውን አዘነበው። ምን በማለት ደግሞ ደጋግሞ እየጮኸ ልጄ የፑካጄቭ ግብረአበር አንተ እግዜር ምን አመጣህብኝ? ንግሥቲቷ ምሕረት አደረጉለት? ፍርዱን አሻሻሉለት? ምነው ሞቶ ባረፈው ኖሮ የተቀደሰ ዓላማ ነው ብለው ላመነበት ጉዳይ እንደ ተንጠለጠለው አንዱ የቀድሞ ዘመዴ አባቴም ከቦሎኔስኪና ከኩራቾቭ ጋር በስቅላት ሰማዕትነትን ተቀብሏል። እንዴት አንድ የጨዋ ዘር መሐላውን አፍርሶ ከወንበዴዎች፣ ነፍሰ ገዳዮችና መድረሻ ቢሶች ጥራጊዎች ጋር ይሰለፋል? ዘር አሰዳቢ በማለት ንዴቱን ይገልጻል። በቁጣው የተደናገጠችው እናቴ በድብቅ እንባዋን እየረጨች የወሬን ዝባዝንኪነት የሚያስረዱ ታሪኮችን በመደርደር ልታጽናናው በተቻላት ሁሉ ሞከረች። አባቴ ግን የሚሰማት አልሆነም። ከሁሉም በላይ የተሰቃየችው ማሪያ ኢቫኖቭና ነበረች። ለእርሷ ስል እንጂ ራሴን ነፃ ለማውጣት እንደማይሳነኝ አመነች። ለሐቁ መሸፋፈንና ለገጠመኝ ፍዳ ራሷን ተጠያቂ አደረገች። እንባዋንና ሐዘኗን ከማንም ደብቃ ነፃ የሚወጣበትን ዘዴ አዘውትራ ማሰላሰል ያዘች። በአንድ ምሽት ወቅት አባቴ ሶፋ ላይ ተቀምጦ የፍትሕ መጽሔት ያገላብጣል፣ ግን በሐሳብ ርቆ ሄዶ ነበርና መጽሔቱ እንደ ወትሮ ስሜቱን አልኮረኮረለትም። የአርበኝነት ዜማ በታፈነ ፉጨት ያንጎራጉራል። እናቴ እየቆያየች እምባዋን ዱብ ዱብ በማድረግ የሹራብ ሥራ ይዛለች። ጎኗ ተቀምጣ ስትጠልፍ የነበረችው ማሪያ ኢቫኖቭና ወደ ፒተርስበርግ መሄድ እንዳለባትና መጓጓዣም እንደሚያስፈልጋት በድንገት ገለጸችላቸው። እናቴ ይበልጥ አዘነች። ለምንድን ነው ወደ ፒተርስበርግ የምትሄጂው ስትል ጠየቀቻት።
አንቺም ተተሽልቴ ይነው እንደ ማርያ ኢቫኖቭና ጉዞ ይወደፊት ህይወቷን ምንነት እንደሚወስነውና በታማኝነት ሲታገል ይወደቀ አርበኛ ልጅ እንደመሆኗ ያንድ ዑቀ መኳንን ትርዳታ ለመሻት እንደምትሄድ ነገረቻቸው። አባቴ አንገቱን ደፋ። የልጁን ወንጀል የሚያስታውሰው ማንኛውም ጉዳይ ስድብ ስለሚመስለው ጭብጥ ኩርምት ያደርጓል። ሂጂ ሂጂ ልጄ ብሏት በረጅሙ ተነፈሰ። ደስታሽን ለማጨን ለማንፈልግም የወጣለት ካዲውን ሳይሆን መልካሙን ባለግዜር ያድልሽ ብሏት ከተቀመጠበት ተነሳና ክፍሉን ለቆ ወጣ። ከእናቴ ጋር ብቻቸውን እንደቀሩ ማርያ ኢቫኖቭና ስለ ጉዞዋ ዓላማ በመጠኑ አጫወተቻት። እናቴ አቅፋት በእንባዋ እያጠበቻት እቅዷ እንዲሳካላት ጸለየችላት። ማርያ ኢቫኖቭና በታማኝ አገልጋዩዋ ፖላሻና ሳይወድ በተለየኝ ግን እጮኛዬን በማገልገል ራሱን በሚያጽናናው ሳቪሊች እየተረዳች ለጉዞዋ የሚጠቅማትን ዝግጅት አጠናቀቀች። ማርያ ኢቫኖቭና በሰላም ሶፊያ ከተማ ገባች። በዚያን ዘመን ቤተ መንግሥቱ ወደ ነበረበት ዛርስካይ ሲሎ ወደ ተባለው ቦታ አመርታ በአቅራቢያው ማረፊያ ቤት ተከራየች። በአንድ ጎኑ ከፖስታ ቤት ጋር የተያያዘ ቤት ነበር። የፖስታ ቤቱ ኃላፊ ባለቤት ጋር ተወዳጅታ ወዲያውኑ ጨዋታ ጀመሩ። ሴትየዋ አጎቷ የቤተ መንግሥት ባለሟል እንደሆነና ንግሥቲቷ በስንት ሰዓት ካልጋዋ እንደምትነሳ፣ መቼ ቡና እንደምትቀምስ፣ ለሽርሽር ምን ጊዜ ብቅ እንደምትልና እነማንስ እንደሚያጅቧት፣ ቀን ቀን ከነማን ጋር እንደምትውልና ለእነማንስ ትሑትነቷን እንደምታሳይ፣ ማታ ማታ ደግሞ ምን አይነት እንግዶችን እንደምታስተናግድ በመጠቆም ስለ ቤተ መንግሥቱ ምስጢራዊ ሕይወት በስፋት አወሳቻት። ባጭሩ የዚያ ሴት የአና ቭላሲቭና ሀተታ ታሪክ እንደመሆኑ ለዝንተ ዓለም በቤተ መዘክር ሊቀመጥ በተገባው ማርያ ኢቫኖቭና በጥሞና አዳመጠቻት። ወደ መናፈሻ ስፍራዋም አብረው ወጣ አሉ። አና ቭላሲቭና የእያንዳንዱን ጎዳናና ድልድይ ታሪክ እየነገረቻት ዞሮ ቤታቸው እስኪመለሱ ድረስ ባልንጀርነታቸው በይበልጥ ተጠናከረ። ማርያ ኢቫኖቭና በማግስቱ በጠዋት ተነስታ ለባበሰችና ወደ መናፈሻ ስፍራዋ ዘገመች። በበልግ ቅዝቃዜ ቅጠሎቻቸው ወደ ወርቃማነት ቀለም በተለወጡት ዛፎች አናት ላይ ፀሐይ ተግ ብላ የዕለቱን ውበት አድምቀዋለች። ሰፊው ሐይቅ እያበራ ረግቶ ተንጣሏል። በጠርዙ ላይ እጅብ ብለው ካጠለሉት ቁጥቋጦዎች ስር ዳክዬዎች ቱር ቱር እያሉ በመውጣት በላዩ ላይ ይንሳፈፋሉ። የልዑል ፒውተር አሌክሳንድሮቪች ሮማንትሌቭን የቅርብ ጊዜ ድሎች የሚያበስር ሐውልት የቆመበትን አንድ ለምለም መስክ ማርያ ኢቫኖቭና ስታቋርጥ በድንገት አንዲት ሴት ወይዘሮ ተቀምጣ ተመለከተች። አጠገቧም ሄዳ አረፍ አለች። ሴት ወይዘሮዋ ትክ ብላ እንደምትመለከታት ሁሉ ማርያ ኢቫኖቭናም ሰረቅ እያደረገች ከላይ እስከታች ቃኘቻት። ሴት ወይዘሮዋ ነጭ ቢጃማ ቆብና ባለ ወፍራም ገበር ጃኬት ለብሳለች። የአርባ ዓመት ገደማ ዕድሜ እንደሚኖራት ማርያ ኢቫኖቭና ገመተች። የደም ገንቦነቷ ክብሯና ጨዋነቷን ሲጠቁም ሰማያዊ ዐይኖቿና ፈገግታዋ ልብ ይሰውራሉ። ዝምታቸውን ለመግፈፍ ሴት ወይዘሮዋ ጨዋታ ጀማሪ ሆነች። የዚህ ሰፈር ነዋሪ አይደለሽም እነሽ እንዴ? ስትል ጠየቀቻት። አይ አይደለውም፣ ከገጠር ገና ትናንት መግባቴ ነው። ከቤተሰቦችሽ ጋር ነው የመጣሽው? አይደለም እመቤቴ፣ ብቻዬን ነው። ብቻሽን? ለዚህ አልደረስሽም እኮ። አባትም እናትም የለኝም። ለሆነ ጉዳይ የመጣሽ ይመስለኛል። አዎ እመቤቴ፣ ለንግሥቲቷ ቤት ለማለት ነበር የመጣሁት። አባትና እናት የለኝም ብለሽኛልና ምናልባት የደረሰብሽን በደል ለመግለጽ ሳይሆን አይቀርም አመጣትሽ። አይደለም እመቤቴ፣ የመጣሁት እርዳታ እንጂ ፍትህ ፍለጋ አይደለም።
ማንነትሽን ብትነግሪኝ። የሻለቃ ሜራኖቭ ልጅ ነኝ። ሻለቃ ሜራኖቭ ኮሪምበርግ ምሽጎች አንደኛው አዛዥ ነበሩት? አዎ መቤቴ። ሴቶ ይዘሯ ልቧ ተነካ። ይቅርታ አድርጊልኝ አለቻት በረህራዬ ድምፅ። በግል ህይወትሽ ጣልቃ ገብቼ ከሆነ ከቤተ መንግስት ሰዎች ጋር አግባብ ስላለኝ ችግርሽን ስትገልጭልኝ ምናልባት ረዳሽ ይሆናል። ማሪያ ኢቫኖቭና በአክብሮት ብድግ ብላ ምስጋናዋን ገለጸችላት። የዚች እንግዳ ሴት ርኅራኄ ጉልበት ሰጣት። የተጣጠፈች ወረቀት ከኪሷ አወጣችና ለዚች ላለኝተዋ ሰጠቻት። እርሷም በዝምታ ተቀበለቻት። በመጀመሪያ በጥሞናና በሐዘኔታ መንፈስ አነበበችው፣ ግን ወዲያውኑ ገጿ ሲለዋወጥ ማሪያ ኢቫኖቭና አስተዋለች። ከጥቂት ደቂቃዎች በፊት የሰላም ጸዳል ተላብሶ ያስደስት የነበረው ፊቷ ሲኮሳተር አይታ በድንጋጤ ተዋጠች። ለግሬኔቭ አማላጅ መሆንሽ ነው አለቻት በቸልተኝነት። ንግስቲቷ ይቅርታ የሚያደርጉለት አይመስለኝም። ወደ ወንበዴው ያስኮበለሉት የሥነ ምግባር ብልሹነቱና አደገኛ ጋጠወጥነቱ እንጂ አለማወቅና ልጅነቱ አይደሉም። አይ አረ እንዲህ አይደለም እመቤቴ፣ አይደለም በማለት ተቆጣች ሴት ወይዘሮዋ ፊቷ እየቀላ። አይደለም፣ ጉዳዩን በዝርዝር አውቀዋለሁና እምልሎታለሁ፣ ሁሉንም ላጫውቶ። እንዲያ ያለ ስቃይ ውስጥ የገባው ለእኔ ሲል ብቻ ነው። ከተመሰረተበት ክስ ራሱን ነፃ ለማውጣት አለመሞከሩም እኔን በጉዳዩ ውስጥ ላለማስገባት ሲል ብቻ ነው በማለት አድማጭ የሚያውቀውን ታሪክ በሙሉ አወሳችላት። ሴት ወይዘሮዋ ሁሉንም ልቅም አድርጋ አዳመጠቻት። ለመሆኑ የት ነው ያረፍሽው ስትል ጠየቀቻት። ማሪያ አድራሻዋን ነገረቻት። ሴትየዋም የአና ቭላሴቭናን ስም ስትሰማ ፈገግ አለች። ገባኝ፣ አውቃለሁ። ደህና ሁኝ። መገናኘታችንን ግን ለማንም ሰው እንዳትነግሪ። በቅርቡም ለደብዳቤሽ መልሱን እንደምታገኝ ተስፋ አደርጋለሁ አለቻት። ይህም ብላት ጉዞዋን ቀጠለች። ማሪያ ኢቫኖቭናም በተስፋ ተሞልታ ወደ አና ቭላሴቭና ተመለሰች። አና ቭላሴቭና ማርያን በበልግ ወቅት በማለዳ የእግር ጉዞ እንዳታደርግ እያስጠነቀቀቻትና ሻይ ፉት እያሉ ማለቂያ የሌለውን የቤተ መንግሥት ወሬዋን ስትጠርቅላት አንድ ሰረገላ ከደጃፋቸው ከቸች አለ። ነጂው ዘው ብሎ ገብቶ ለማርያ ኢቫኖቭና የንግሥቲቷን የአክብሮት ጥሪ አቀረበ። አና ቭላሴቭና ቅጣም ባሩ ጠፋት። የእግዜር ያለ ስትል ጮኸች። ንግሥቲቷ ቤተ መንግሥታቸው ድረስ ጠሩሽ? ከዚህ መኖርሽን እንዴት ሊሰሙ ቻሉ? እንዴትስ ብለሽ ፊታቸው ትቀርቢያለሽ ልጄ? የቤተ መንግሥት ሥርዓትና ወግ የምታውቅ አይደለሽም። አብሬሽ ብሄድ አይሻልም? በመጠኑም ቢሆን እረዳሻለሁ። በዚያ ያዘቦት ልብስሽስ እንዴት ብለሽ ትቀርቢያለሽ? የአንድ ባልንጀራዬን ቢጫ ቀሚስ ልዋስልሽ ይሆን? ይህኔ መልእክተኛው ጣልቃ ገብቶ ንግሥቲቷ የፈለጉት ማሪያ ኢቫኖቭናን ብቻ እንደሆነና በአዘቦት ልብሷ ልትቀርብ መቻሏንም ነገራቸው። ምንም ማድረግ አልተቻለም። ማሪያ ኢቫኖቭና ከሰረገላው ገብታ ጉዞዋን ወደ ቤተ መንግሥት ቀጠለች። የአና ቭላሴቭናን ምክርና መልካም ምኞት ተቀብላ ማሪያ ኢቫኖቭና እድሏ እንደሚቃናላት ገምታ ልቧ እንደ ታምቡር ሲመታ እንዳልቆየ ሁሉ በድንገት ቀጥ ያለ መሰለ። በጥቂት ደቂቃዎች ውስጥም ሰረገላው ቤተ መንግሥቱ ደጃፍ ላይ ደርሶ ቆመ። ማሪያ ኢቫኖቭና ደረጃዎቹን እየተንቀጠቀጠች ወጣቻቸው። በሮቹ ወለል ተደርገው ተከፈቱላት። የእልፍኝ አስከልካዩ ፊት ለፊቷ እየሮጠ በመምራት የሚያማምሩ ባዶ ክፍሎችን አቋረጠች። በመጨረሻም በአንድ በተዘጋ በር ደጃፍ ላይ አቁሟት መምጣቷን ለመንገር ወደ ውስጥ እንደሚዘልቅ አስታወቃት። ንግሥቲቷን ፊት ለፊት የማየቱ ነገር ስላስፈራት ማሪያ ኢቫኖቭና መቆም አቃታት። በጥቂት ጊዜ ውስጥም በሩ ተከፍቶላት ወደ ንግሥቲቷ ልዩ ክፍል ጎራ አለች። ንግሥቲቱ
عندیت کمدینو ات گفت کمتالج. یالوت تکیت هگافاریوچن لماریا ایوانوفنا سفراله ککولاد. نگستی تو بره رای به متان نگا گرات وقت. ماریا ایوانوفنا دم سوال لیج. یا چی کمان نافش از سفرالای بگلسی آنگا گرات چات سیت ویزرو مهنوان تگن زبج. کارین تب که منیوت شل لاموالش به مچالی بات آمدسی لنجال. چه گرش مفتی آگین توال. یه چون یاشن انس این نادرشی بطالو. لو دفی تو آماچشی متادرشی لنجن این دب دابی تکا بین. ماریا ایوانوونا بمین کتکت وجو چوا دب دابیون تکا بلا. نگستی تو آگر لیست دفا. نگستی تو آکان تاسا مچات. کزیام نگستی تو. حاب تندلیل لشاو کالو. آل چات. نام یه شالک امیرانو بوله تاسلال لبنی سلو دفیت نوروش آت چنکی. یو دفیتی وتشن بنیلای تایو. یا چون گاله موتا نگستی تو آبتا لک ره ره کاستنا گره چات بوحالا اصنا بده چات. بزیو سر گلا ماریا ایوانو بنام وده ماره فیواتا ملسج. بگو گو ستت ابکاتی کو یه چوانا ولاسی بنام تیا که ازن نوچ باد. ماریا ایوانوونا به تچاله متن ملسوان دره دره چلات. یه ماریا ایوانوونا یه ماستاوس چلو تا زکتا نیامونو تا بالا گرن تو آینا فرنتی منه چسل مسلات. آنا ولاسیونا تا یکالال تستات ملس ماریا نال تک یمچم. ماریا ایوانوونا پیترس پرگن بکتون کانسات گوبن یه زیانولت وده متا چه بتا گر تا ملسج. یه پیتر اندریج گرینی اف تاریک بزیو یا بکل. یه بیت سبواف تاریک اندم یاوسو باسرا سبات سبارات مباچالای بنگستی تو تزاز کسر یه تلککو پیتر اندریج یه پوکاجی وانکت بتکنت تسبت سفراتا گینتوال. یا کتکیت دگی کوچ بوحالا بدمی تا تبو چن کلاتم ارسون کازو محل لییتو لسلام تایحال زنبل اندال اللتی نگرال. بزیو سمون پیوتر اندریج ماریا ایوانوونا ناگ بطو زاری زرگی یاو چاچو بسیم برسی که گزات استاب بوال. بزیا گزات ها کراب بیام اندیت مندر آلج. بمندری تو است بمی گنیان ده بیتا مزگ کرو استم بداگ مویت کاترین یه جسو فی سفرن بسراتی تک امتاند دب دب بیاله. یه تصافهم لپیتر اندریج آب باتیون سلال جو مفتاتن سلکا پیتین میرانو لج سلا ماریا ایوانوونا یه منفس برتاتن یه لب نیزه هنه یاوسان. یه ان تاریکاوی سند لما یه تبک کانوم بایاتوی تطرکون یه زیان وقتونی تاندم منات انا بتگن زبلن با پیتر اندریچ گرینیو یه لجل جوچ باندن یو مکانی نتن بر. تفز اما با کلمات میدیا تزگایتوی کربا یه کابیتینو سیت لج که الیکساندر پوشکین ترگوم بملسه تلاون. تراکی عدیس دببا که کلمات میدیاغا ابراچو سلوناچو کلبنا مزگنالن.